በሉ ጠጡ ተነሱ ጨፈሩ እንደሚለው መጽሐፍ ማለት ነው እስራኤላውያንን አጣቅሶ የወንበዴ ዋሻ የቀማኛ ጋሻ አይደለም ከማሩ ይልቅ ማሩን የያዘውን ቃ እንደሚያፈቅር እንደሚያደንቅ እንደሚወድ ሰው ማለት ነው ጦርነቱ ቤተክርስቲያንን ለማገልገል ነው ወንጌልን ተደራሽ ለማድረግ ነው ይሄ አማኒውን ወደ ቤተክርስቲያን ለማምጣት ነው ያመነው ለማጽናት ነው ቤተክርስቲያን መገለጥ በሚገባ ትክክለኛው ለእልና እንድትገለጥ ለማድረግ ነው ንግስ ደግሞ ሲሆን አየህ መርካቶን የሚያስነቅ ንግድ ስፍራ ሆኖ ታገኛለህ ማለት ነው ወጭም በመቶችም በ50 ምናምን በጣም በከፍተኛ ሁኔታ ለሲኖዶስ ክፍለት መንሲኤው መሰረታዊ መንሲኤ ሆድ ነው ዞሮ ዞሮ ግን ያለንበት ነባራዊ ሁኔታ የዛን ዘመን ምኩራብ የሚመስል አይነት ነው በብዙ መልኩ ሲታይ ማለት ነው መስኩም ተተነዋል ረፍቱ ሀውንም ተተነዋል እኮኛ አይ ረኝነትም አያስፈልገንም ብለናል አንድ በኩል ምሪቱ በራሳችን ነው ስለዚህ የሌላ የሌላ አካል የሌላ የሌላ አስተሳሰብ የሌላ የሌላ አይነት ግብር መጫወቻ ነው ጾም ስጋን ማስገጃ መሳሪያ ነው ለነፍስ ልዕልና ስጋ አትህቶ ማግኘት መቻል አለበት ነፍስ ልዕልት እንድትሆን ማለት ነው ለምን በነፍስ ልዕልና ነው መንግስተ ሰማያት የሚወረሰው የክርስትና መሰረተ ሐሳብ መዳረሻው ዓላማው መንግስተ ሰማያትን መውረስ ለዚህ ደግሞ ፈቃደ ስጋን የስጋን ሐሳብ የስጋን ፍላጎት ማስገዛት ትልቁ የክርስትና ተጋድሎ ነው በቅድሚያ የሚመጣው ማለት ነው ስለዚህ ያንን ለማድረግ ትልቁ መሳሪያ ጾም ነው ስጋን ማድከሚያ እንግዲህ ማድከሚያ ሲባል አገላለጹ ምናልባት ሰውኛ አገላለጽ ነው ስጋን መጥላት መጻየፍ ተፈጥሮን ማንቋሸሽ ያመጣው አይደለም ፍትወታቱ ያመጡት ነው ምክንያቱም ስጋ ሲደላው ሲመቸው ሲበላ ሲጠጣ ሐሳቡ የወጣ ይሆናል ከነፍስ ፈቃድ ስለዚህ የነፍስን ፈቃድ ለማሟላት ስጋን መግራት ያስፈልጋል መግሪያ ነው ስጋ በበላ በጠጣ ቁጥር አብዙቶ ማውራት አብዙቶ በማውራት ውስጥ ደግሞ ኃጢአት እንዳለ መጽሐፍ ይነግረናል ስጋ በበላ በጠጣ ቁጥር መስፈን የመሳሰሉት አይነት ተግባራት ይስተዋሉበታል በሉ ጠጡ ተነሱ ጨፈሩ እንደሚለው መጽሐፍ ማለት ነው እስራኤላውያንን አጣቅሶ ከዛ በዚህ ውስጥ እግዚአብሔርን ማስከፋት አለ እግዚአብሔርን ማስከፋት የሚመጣው ያው የራሳችንን ክብር በመጣል ክብረ ነፍስን በመጣል ነው ስለዚህ ጾም በዚህ ሐሳቤ ስጋን ለነፍስ አስገዝቶ መለኮታዊ የሆነውን ሐሳብ በመላእክት በማሰብ ወደ መንፈሳዊ የተሻለ እድገት ለማምጣት የሚያግዙ አርምሞን ገንዘብ እናደርግበት ለጸሎት ለስግደት ለምጽዋት ምንነቃበት ምንተጋበት ያድርገናል እንደዛ አይነት ባህሪ ያለው ጾም ስለዚህ ይሄንን ያሰበ እና እነኚህን ተግባራት እየፈጸመ እንዲጾም ነው መመኑ የሚታሰበው ቤተክርስቲያን የምታስተምረው በዚህ መንገድ ነው በጾመ ድጓ ላይ እንግዲህ በአብይ ጾምን በ8 ሳምንታት ክፍሎታል ቅዱስ ያሬድ
ታሳቢ ያደረገው ምንድነው? ክርስቶስ በመዋዕለ ስብከቱ የሰራቸውን ስራዎች አስተማራቸውን ትምህርቶች መንሻ አድርጎ ነው እነሱን ለማሰብ ለመታሰቢያነት በሚል ነው ስያሜ የሰጣቸው። ስለዚህ እንዲነበቡ እንዲዜሙ ያስቀመጣቸው ምንባባት ዜማዎች ሁሉ ከዛ የተቀዱ ናቸው ማለት ነው። ስያሜው ምኩራብ ይባላል። ምንድነው ምኩራብ? ትርጓሜው ተራራማ ከፍ ያለ ሰቀላማ አይነት መልክ ያለው። አይሁድ የህግ መጽሐፍትን የነቢያት መጽሐፍትን ያስተማሩ ወይ ያነበቡ የሚያስተምሩበት ስፍራ የነበረ ነው ምኩራብ። ምኩራብ ያው ከሙሴ ጋር ተያይዞ የመጣ ነው። ትምህርት ይሰጥበታል፣ መባ ይሰበሰብበታል፣ የተለያየ ማህበራዊ ጉዳዮች ያከናውኑበታል። በወቅቱ አይሁድ መስዋዕት አይሰዋበትም ነበረ። እንግዲህ ታሪክ ስናይ ምኩራብ 10 አባወራ ካለ ምኩራብ መሰረት ነበረ። ይሄንን ቅዱስ ያሬድ ለስም አጠራሩ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም በሚትገኘው ታላቂቱ ምኩራብ የአይሁድ ምኩራብ ተገኝቶ ማስተማሩን ከማስተማሩም ቀደም ብሎ በዛ ምኩራብ ይፈጸም የነበረውን ከሃይማኖት ያፈነገጠ ከእግዚአብሔር ሐሳብ የራቀ ተግባር የተቃወመበት አይሁድን የገሰጸበት ልቁንም ደግሞ ገመድ በጅራፍ መልክ ሰርቶ ቁሳቁሳቸውን ይገለባበጠበት ቤቴ የእግዚአብሔር ቤት የጸሎት ቤት ትባላለች እንጂ የንግድ የመሸጫ የመሸጠጫ ቦታ አይደለችም። ስለዚህ ከነግብራችሁ ከነቁሳችሁ ቤቴ ልቀቁልኝ ብሎ የገሰጸበት እለትን ታሳቢ አድርጎ ነው ቅዱስ ያሬድ ምኩራብ ብሎ የሰየመው ማለት ነው። ቅዱስ ያሬድም ድጓውን ሲጀምር እንደዚህ ነው። ክርስቶስ ወደ አይሁድ ምኩራብ ገባ፣ አስተማራቸው። ምን ብሎ? እኔ የሰንበት ጌታ ነኝ ብሎ ከመስዋዕት ይልቅ ምህረትን እሻለሁ ወዳለሁ ብሎ አስተማራቸው። ሰንበቴን አክብሩ ብሎ አስተማራቸው ይላል ቅዱስ ያሬድም። ወንጌል ዮሐንስ ምዕራፍ 2 ቁጥር 13 ጀምሮ የማቴዎስ ወንጌል ምዕራፍ 21 ዛም ላይ እናገኘዋለን። ስናነብ ሲሄድ እንግዲህ ምንድነው ቀደም እንዳልኩት አይሁድ ተሰብስበው የህግ መጽሐፍትን የነቢያትን መጽሐፍት ያነበቡ የማስተማር ልማድ ነበራቸው። የሚያሳዝነው እማያምኑትን ነው ያስተምሩ የነበረው። ሊታመን የሚገባው የነቢያት ጌታ የተተነበየለት ባለቤቱ ራሱ ክርስቶስ ድምጹም ሰምተዋል። ተመላልሶም ደግሞ ያስተምራቸው ነበረ መጽሐፉ እንደሚነግረን በምኩራባቸው። ነገር ግን እርሱም መቀበል አይፈልጉም። ግን የህግ መጽሐፍትንም ነቢያቱንም የነቢያትንም መጽሐፍት እየገለጡ ያነበቡ ያስተምሩ ነበረ። አሁን እንግዲህ ያስተምራሉ፣ መባ ይሰበስባሉ። ቀስ እያሉ ማህበራዊ ጉዳይ አሰፉበት እዛ አካባቢ ላይ ማለት ነው። ቀስ እያለ እያለማመዱ ወደ ንግድ ቀጠና ቀየሩት። አካባቢውን የከብት መንጃ የወርቅ መነገጃ አደረጉት። ቦታውን ሁካታ ሆነ፣ መተረማመስ መታመስ ሆነ። መሰረታዊ ዓላማውን ዘነጋ ማለት ነው።
سفراو مسرتاوي تلكون زنغتو لليلا اغلغلوت انديول ادرغوت بزي هونيتا وسط نو كرستوس يمتاو የቤትህ ቅናት በላችኝ የሚል ትንቢት ተነግሮ ነበር በአባቱ ዳዊት አስቀድሞ ሄዶ ገመድ በጅራፍ ገምዶ ቤቴ የወንበዴ ዋሻ የወንበዴ ዋሻ የቀማኛ ጋሻ አይደለም የጸሎት ቤት ነው ሲላቸው ደቀ መዛሙርቱ ያስተዋወሱት ነገር ይሄ የቤተ ክህነት በላችኝ የሚለው ነው። እንግዲህ ክርስቶስ አመጣጡ ለቤዛነትም ነው ለአብነትነትም ነው። ብዙ ነገሮችን ነው ከኛ ጠራርጎ አስወጥቶ ክርስቶሳዊ ማንነትን እንድንላበስ ያደረገን በዛመልክ ነው። ስለዚህ ምኩራቢቱ የራሳችንንም ቤተ መቅደስም አይደለን እኛ የራሳችንንም ማንነት ተወክላለች። ከኛም ውስጥ መጠረግ ያለባቸው ግብይቶች አስተሳሰቦች ግብይታዊ አስተሳሰቦች ገቢያዊ አስተሳሰቦች ንግዳዊ አስተሳሰቦች አሉና እና ያ ስፍራ እንደዚህ አይነት መልክ ይዞ ስለነበረ ቤቱን ቤተ መቅደሱን ሊያጠራ ለዋናው አላማ አጥሮቶ ሊያስረክብ ስለሚገባ እንደዛ አደረገ ገረፈ ገለባ በጠባቸው አሶጣቸው እንግዲህ እሱ ወደ ቤተ ቅመመ ወደዛ ወደ ምኩራብ ሲሄድ የተከተሉ የሚከተሉት ነበሩ መምጣቱንም ይጠብቃሉ ዛው ነው አይሁድ ሊቃውንቱ እነኚህ የሚከተሉት የሚሰበሰቡትን በአራት ከፍለው ያስቀምጧቸዋል አንደኞቹ ትክክለኛ እረኝነቱን ተረድተው ይወርዳል ይወለዳል የሚለውን ትንቢት አመነው የተወለደው መሲህ ክርስቶስ እሱ ነው የሚቤዥን እሱ ነው ብለው አመነው እረኝነቱን ተቀብለው ድምጹን ሰምተው የሚከተሉት ነበሩ امي بيجنس هنا بلون انه يعلمن حطيات يمياستسري ابسون بدلون يميفك يمشر يا اغزابير بغ اندالو قدوس يوحنس ايه نو اسو ايهنن امنو معناتنو انا بغوچي دمصين ياقالو يكتلونيال اندالو دمصون اوقو يتكتلوت نبرو لذي تمهرتون ودي حيوت لممنزر يتكتعتلو تمهرتون ميقسمو نبرو ተከክለኛ መሪነቱ ነው። ሌሎቹ ደግሞ ተአምራቱን ተመርጡ። ተአምራቱን ከበወቅቱ ከነበረባቸው ደዌ ለመዳን ከፊቱ ሰግደው ወድቀው ጨርቁን ጥላውን ተተግነው ተዳሰው ለመፈወስ ማለት ነው። ጊዜያዊ ነው የጊዜያዊ ህመማቸው። ተመርቱን ደግሞ ሲባል እንግዲህ አይሁድ ከገርፉ ካሶጣ በኋላ አስተማረና ሳይስተምራቸው በጣም የሚገርሙ የአንደበቱን ቅልጥፍና የነገሩን ጣዕም የቃሉን ሞገስና ተመርቱን ምን አደረጉ ይላል አደነቁ ይላል ቅዱስ ያሬድ አሉ ማለት ነው እንደዛሬው ማለት ነው። انا قدمም ያነሳውት አንደኛው ላይ እዚህም ውስጥ ቤታችን አለን እንደዛ አይነት መልክ ያለን ሰዎች ማለት ነው። ትክክለኛ የእግዚአብሔርን አባትነት የእግዚአብሔርን ፈጣሪነት መጋቢነት አምኖ በቤተክርስቲያን የሚሰበሰብ አለ። ያንን ሽቶ አላማው ለዛና ለዛ ብቻ ነው። እግዚአብሔር አምላኬ ነው አኮቴትም ስጋና ይገባዋል ያምልኮ ስፍራ ነች ቤቲቱ እቺ ቤት መስዋዕት የሚያርግባት የክርስቶስ ቅዱስ ሥጋው ክቡር ደሙ የሚፈተትባት አማናዊው መስዋዕት ክርስቶስ ናት። አረፍት የሚሰጠን ቃለ እግዚአብሔር የሚገኝባት ናት።
ይሄ ቃል እግዚአብሔር ለግሬ መብራት ለመንገዴ ብርሃን ስለሆነ ስንቃርጌም ይዘው ዋና ጉዳይ ስለሆነ ብሎ ቃሉን ለመስማትም ለአምልኮም የሚሰበሰብ አለ። እንደገና ደግሞ ለጊዜያዊ አሁን የጸበል ላይ ያለው ትርምስ ስታይ ለጊዜያዊ ኦርቶዶክሳዊነት የጸበል ህይወት የሚመስለው ምን አለ እንዳለ መታደነው ነው። ይሄንን ስነልቦና የተረዳ ደግሞ አብዩዝ አድርጎት ይሄንን ጸበልን መነገጃ ያደረገ ደግሞ አለ። ያው ታቃለ መቼም ቅባ ቅዱስ ይሸጣል ይቸበቸባል ምንድነው መቁጠሪያ ይሸጣል ይቸበቸባል እና ይሄንን ጊዜያዊ ፍላጎቱን ተተግኖ ራሱን መነገጃ ራሱን ሸቀጥ ያደረገ ምን አለ። ስለዚህ ትኩረቱ ሁሉ አሁን አይተህ እንደሆነ እኔ በጣም የሚያሳዝነ አሁን አዲስ አበባ ውስጥ ፍላገሩን እንጃንጂ አዲስ አበባ ውስጥ በጣም የተለመደ ነገር ቅዳሴ ተቆሞ በሰንበት ሰው ቅዳሴ በቃ ስንጥቅ አድርጎ አስቀዳሹን ገብቶ ጸበል ቀርቶ በቃ ቦቶ ሲታዩዋል ጸበሉን ቀርቶ ጠጥቶ ምን ብሎ በጀሪካን ይዞ ምናም ሲታዩዋል። ዋናው አገልግሎት ቅዳሴው የተቀደሰ ማለት ትልቁ አገልግሎት ሰው የሚሰራበት የሚለወጥበት ስጋው ደግሞ የሚፈተትበት የሚታደልበት የቤተ ክርስቲያኒቱ የአገልግሎት ሁሉ ቁንጮ የሆነው ቅዳሴ የተቀደሰ ጸበል ከዛ እሱን እንደ ትልቅ የክርስትና መስፈሪያ አድርጎ ቤተ ክርስቲያን በቃ ሄጃለሁ ጸበል ጠጥቻለሁ ረክቶ ይውላል ማለት ነው። በዚህ አይነት መመን አለ። እዛ ደግሞ በሰርክ ጉባኤም በምንም ይገኛል ግን ቃል አድናቂ ነው ባይ ማለት ነው። ቃል ያደንቃል በቃ ከሊስ ያስተምር። እንደዚህ አይነቱን ስነ ልቦና ደግሞ ተጠቅሞ በድምጹ አታሎ ወደ ተለያየ አይነት አስተሳሰብና አመነት ይወሰደ ደግሞ በጋል ያየነው ነገር ነው። በድምጹ አሁን እንደምታዩ ቤተክርስቲያን ለልጆቹ አጥሪ ስታስተላልፍ ታዋቂ ዘማሪያን ይመጣሉ ታዋቂ ሰባኪያን ይመጣሉ የሚሉ ባይ ሆኗል ማለት ነው። ይሄ እንግዲህ ብዙ ሊያናግር የሚችል ነው። አሁን የፐባዩ የቃለ እግዚአብሔርን ኢንተርናላይዝ አያድርጎም። ይቅርታ እንትን ስለቃሉ ምንድነው አይዋሃደውም አይኖረውም። እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 13 ላይ ቃሉ በዘር መስሎ ራሱ ባለቤቱ ክርስቶስ ያስተማረው ትምህርት አለ። የወደቀበት አራት አይነት ስነ ልቦናዎች ማለት ነው ማንነቶች እና ይሄ በጣም ፈርታይል የሆነው ለም የሆነው ስነ ልቦና ማንነት በጣም አይገኝም እኛ ቤት ውስጥ። ሶስቱ ናቸው ጭንጫው መንገዱ እሾሁ ፓባዩን እዛ ውስጥ ነው የምናገኘው ማለት ነው። አሁን የመንገዱን እንዳየህ እንደሆነ በቃ ልክ ሲማ ልቡ ወከክ ይላል በቃ በጣም እርካታ ውስጥ ይገባል። ወጥቶ ግን ስራው የለም ወፎች ለቀሙትም ያስባሩ ዘፋኙም ነጣቂውም ተሳዳቢውም አሜተኛውም ሙሰኛውም ዘማው ስለዚህ ምንድነው ቃሉን ሰምቶ ቃሉን ማድነቅ በቃ ያድንቆት ነው ሰው ተከታይ ይሆናል። እንትን ሚለው የቃሉ የሚነገርበትን መንገድ እንጂ ቃሉን አይደለም ተከክለኛ ቃሉ እንግዲያ። ስለዚህ እንደው በሬዲዮ ከተላለፈው መልእክት ይልቅ ሬዲዮን እንደሚወድ ሰው ያለ ማለት ነው። ወይ ደግሞ ከማሩ ይልቅ ማሩን የያዘውን ቃ እንደሚያፈቅር እንደሚያደንቅ እንደሚወድ ሰው ማለት ነው። ማሩ ምንም አይደለም ለሱ። ሶስተኞቹ
ነገር ፈላጊዎች ናቸው ነገር ይፈልጋሉ ምንድናቸው እነሱ ከትምህርቱ ስተት ከቃሉ ነቀፈታ የቱ ጋር ተሳስተውልን አግኝተ ነው በሸንጎ በከሰስ ነው ባዮች ማለት ነው እንደዛ ናቸው ያሉት ይከታተላሉ እየተከታተሉት እንዲያልከው እንደዚህ ለማለት ፈልገ ነው እንዲያልከው እንደዚህ ለማለት ፈልገ ነው ይሄንን የቤተ ክርስቲያኒቱ መዋቅር ላይ ያሉ ሰዎች ጋር ምንም ታገኘዋል ዋናው ያገልግሎቱ ጉዳይ ላይ ሳይሆን ትኩረት የሚደረገው አገልጋዮቹ ማንነት ላይ ይሆናል ማለት ነው ካራክተር አሳሲኔሽን ያንን ሰው አሳዶ ማጥቃት ማሳደጃ ነው ምክንያት ነው የሚፈልጉት እሱን ከዛ ማህበረሰብ ነቅሎ ለማጥፋት አይደል ክርስቶስን ሲታገሉ የነበሩት በቃ ይበክልብናል ህዝቡን በሷስ ተሳሰቡ ስለብናል በቃ በቶሎ ካላጠፋ ነው ይሄንን ሰው የሚፈጥርብን ማህበራዊ ቀውስ መቼም ምን መልሶ አይደለም የሚል መረዳት ውስጥ ተሰለነበሩ ቾኮላቾም እዛ በእያንዳንዱ ሂደቱ በእያንዳንዱ ንግግሩ በእያንዳንዱ ተግባራት ውስጥ ከሱ ህጸጽ ፍለጋ ከቃሉ ህጸጽ ከትምህርቱ ስተት ፍለጋ መሄዱ አሉ። አንደኛው ምግብ ፈላጊዎች አሉ ሚከተሉት ማለት ነው። ያለ ምንም ልፋት አይዘሩም ማያጭዱም ማይከምሩም ማያውቁም አያስፈጩም ማያበቁም እንጀራ ማለት ጥቂቱን አበርክቶ እልፍ ይመግብ ነበር። ስለዚህ እየተከተሉ ያንን ይቃረማሉ ማለት ነው። አሁን ያነሳቸው አይነት በቤተክርስቲያኒቱ መዋቅር ውስጥ ያሉት ሰዎች እዚህ ውስጥ ምን መድባቸው አይነት ሰዎች ናቸው? ቤተክርስቲያን ለነሱ የምግብ ስፍራቸው ናቸው። ከዛ ለይተው አያውቁም። አሁን እንደምታውቀው ቤተክርስቲያን ውስጥ አገልግሎት ማለት ስራ ሆኗል። ያው ከፍያ በፔሮል ነው አቴንዳንስ ይያዛል። እኔ አንድ አጥቢያ ላይ ስሙን መናገር አያስፈልግም። መሐሌት ሊቆሙ ካህናቱ ሲመጡ አቴንዳንስ ይያዛል አሉ። እና አቴንዳንሱ ያው ዞሮ ዞሮ ፔሮልን ነው አይደል የሚያጣቀሰው? ሶ ለፔሮሉ ሲል ነው የሚያገለግለው ማለት ነው። ይሄ አስተሳሰብ ነው አሁን ቅድም ያልካቸውን የገዘፉ ስግብግብነቶችን የወለደው ማለት ነው። ስለዚህ የቤተክርስቲያን ከቁንጮ እስከ ታች መዋቅር ድረስ በቤተክርስቲያኒቷ መዋቅር ውስጥ ለመግባት ያለው መፍጨርጨር ኢቭ ናው ሰበካ ጉባኤ ምርጫ ገጥሞ ያውቃል? አጥቢያዎች ላይ አተታጋል ምን አይነት ጦርነት እንዳለ? ጦርነቱ ቤተክርስቲያንን ለማገልገል ነው? ወንጌልን ተደራሽ ለማድረግ ነው? ይህ አማኒውን ወደ ቤተክርስቲያን ለማምጣት ነው? ያመነውን ለማጽናት ነው? ቤተክርስቲያን መገለጥ በሚገባት ትክክለኛው ልዕልና እንድትገለጥ ለማድረግ ነው? አለ ምክንያት አለ። ስጋዊ ሐሳብ አለ፣ ስጋዊ ተልእኮ አለ፣ ንግዱ አለ፣ ግብይቱ አለ። ይሄ ነው ያንን ውርክብ የሚፈጥረው ማለት ነው። አየህ ጳጳሳት አልከኝ፣ ሲኖዶስ ክፍለት አደጋ ገጥሞታል አይደለ? አሁን ሲኖዶስ አንድ ሲኖዶስ ነው የምናውቀው እኛ ግን ከፍለውታል። እነሱ ሐሳብ ከፍለውታል ሲኖዶስ። አሁን ለጊዜው 3 ነው፣ 3 ላይ ነው እንግዲህ ያለው። የነገ ከነገ ወዲያ አናናቅም፣ ድግሱ ብዙ እንደሆነ ነው ምን ሰማው። የሚታዩትም አንዳንድ ነገሮችን አገናኝተን ስንረዳ ሌላ በርካታ ሲኖዶስ ሊጠበቅ ይችላል። አየ መጀመሪያ ሄድኩ ያለው ሲኖዶስ ላይ ከሹመቱ በኋላ በነበሩት ሙግቶች ሰጣ ገባዎች ሀገር ገዢ ጋር ጭምር ተቀርቦ የሚነሱትን ሐሳቦች ሰምተህ እንደሆነ እነሱ መኪና አላቸው እኛ ግን የለንም፣ እነሱ ይህን ጥቅም ጥቅም ያገኛሉ እኛ ግን አናገኝም። ዋናው ጉዳይ እሱ ነው፣ ንግድ ነው፣ ግብይት ነው፣ የምዕመኑ የድህነት ጉዳይ አይደለም። ስለዚህ ይሄ ነው ታሳቢ የሚደረገው። እና እንደዚህ አይነት ቅዱስ ጳውሎስ ሆዳቸው አምላካቸው ክብራቸው በነውራቸው አስተሳሰባቸው ምድራዊ የገለጻቸው አይነት ሰዎች ጥርቅም ቅርታ እንዲሆን ነው በቃ የሚያሳዝን እድል ላይ
يدرسوا طافنتاچ እንደዛ ሆኖ አሉ ማውቀሩ እንደዛ ነው ስለዚህ መጠራራቱ አላ እንደዛ አይነት ሐሳብ ያለው ሰው ዋናው ነው የማውቀር ቦታ ይዞ ቁጭ ብሏል በዛ መልክ ደግሞ ማውቀሩ ስለመግባት የሚፈልጉት ሰዎች የተክሲያን እንትኑ ያው ለእንጀራ ስለሆነ የሚያስቡት እንዳልከው አምጦ የተባሉትን ይሰጣሉ እነኛም አምጦ ይላሉ ዝግጅቱም እንደዛ ነው አሁን ፍልሰቱ ከክፍለ ሀገር ወደዚህ በአብነት ትምርቱም በምንም ተመሮ የቤተክርስቲያኒቱን ዕውቀት ይዞ ቢበዛም ቢያንስም በተወሰነችም ዕውቀት ይሁን በተለቀባለ መጥቶ የሆነ ቦታ ለሚያዝ የሚፈልገው ሰው ታርጌቱ ሆዱ ነው ምንም ጥርጥር የለውም ሲጀመር ባለበት ስፍራ ያዘውን ዕቀት ይዞ የክርስቲያኒቱን የሚያገለግልበት ነባራዊ ምህዳር ለመፍጠር አልተሰራም መዋቅሩ ዛ ላይ እንደውም ሐሳብ ያለው አይመስልም ወይ መዋቅሩ ውስጥ ያሉት ሰዎች ወይ መዋቅሩ ችግር አለበት ስንል ሰዎች ነው እንግዲህ ምን ተክሰው ቤተሰ ቤተ ጸሎት ተሰማይ ቤቴ የጸሎት ቤት ነው ተባለው የጸሎት ቤት ናት እናንተ ግን ምን አደረጋችሁ መነገጃ አደረጋችሁ የሌባ ዋሻ ይላታል የሚገርመው ማቴዎስ ወንጌል ላይ የሌባ ዋሻ የወንበዴ ጋሻ አደረጋችኋል መሸጥ መለወጥ ብቻ አይደለም እዛ ንግድ ውስጥ እዛ ግብይት ውስጥ ማጭበርበሮች አሉ ብዙ አይነት ነውሮች አሉ ዋሽቶ አስመስሎ ሚዛን በድሎ ብዙ አይነት ሚስቺፎች አሉ ሲጀመር ቤቴ ምን ቤት ናት ጸሎት ቤት ናት በቃ ቤተክርስቲያን ተልኮ አይን የአምልኮ ስፍራ ናት ቤተክርስቲያን ንግድ ባሰራሯ ውስጥ የለም ተፈጥሮ አይደለም ባህሯ አይደለም አይፈቅድላትም ነጋዴ ቤተክርስቲያኑስ ቦታው አይደለም የቤተክርስቲያን ንግድ ቃለ እግዚአብሔር ነው አይደል መክሊት ትሰጣለች መክሊቱን ነግደህ አምጣ ስትል ሃይማኖት ምግባር ይሄን ነው የምትጠይቀው ማለት የቤተክርስቲያን ግብይቱ አሄ ነው ቃለ እግዚአብሔር ነው ግብይት ገበይ ስንሄድ ቃለ እግዚአብሔር ነው ምን ገበየው አምልኮ ነው መንፈስም ከዚህ ተልኮ አንጻር አሁን ያለችውን ቤተክርስቲያን ብታይ ብዙ የሚያሰቅቁ የሚያጸይፉ ነገሮች ታገኛለህ በተለይ ከተሞች ላይ አዲስ አበባ ያሉ አዲስ አበባ ይከፋል ይመስለኛል ቤተክርስቲያን የንግድ ቀጠና ነው ተመስሎ ያው ታውቃለህ የባል ድምቀት ላይ በጣም እናተኩራለን ምክንያቱም ምእመኑ ለስሜት ነው እንዲሰራ የተደረገው ለስሜቱ ቅርብ የሆኑ ነገሮችን ፊድ ያደረገን ምእመኑን መጠቀሚያ ንግድ ይሄ ነው እንደዚህ አይነት ንግድ ነው ያለው አሁን ቤተክርስቲያን የምታወራው ለማት ነው ስትሄድ ባል ለማት ነው ወገን ብዙ አይነት መርሃ ግብሮች ቴሌቶን ነው የሚመስሉ ማለት ነው ስጡ አምጡ አይነት ነገር ከዛ ለማት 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 ይባላል መሞጋገሻም ነው መሽዋሽዋሚያም ነው ከዛ ቤተክርስቲያኒቱ ዙሪያ ላይ መታገኛቸው ሱቆች ናቸው የነግድ ቀጠናዎች ናቸው ንግስ ደግሞ ሲሆን አየህ መርካቶን የሚያስነቅ ንግድ ስፍራ ሆኖ ታገኛለ ማለት ነው ወጭም በመቶችም በ50 ምናምን በጣም በከፍተኛ ሁኔታ ነው አስበህ የምትሄደው መንፈሳዊነትን ነው አስበህ የምትሄደው ቃለ እግዚአብሔርን ነው አስበህ የምትሄደው ፈቃደ እግዚአብሔርን ነው ልትገባም ስትል ገብተህም ስትወጣ ይዘህ የምትሄደው ነገር ግን ንግዳዊ አስተሳሰብ ነው መዋቅር ላይ ደግሞ ስትመጣ
አጠቃላይ መዋቅሩ ፎርም የተደረገበት መንገድ ለንግድ የሚመች መገጃ ነው። መገጃ መዋቅር ላይ ነው መግባት እታቀርበው አመሃል ንግድ ነው። አጠቃላይ አሁን ያለችው ቤተክርስቲያን ስሪቷ ከተልእኮ ያፈነገጠ ነው። ስለዚህ ምእመኑ በሚያሳዝን መንፈሳዊ ስብራት ውስጥ ነው ያለው። እጅግ በሚያሰቅቅ መንፈሳዊ ዝቅጠት ውስጥ ነው ያለው ምእመኑ። ለሲኖዶስ ክፍለት መንስኤው መሰረታዊ መንስኤ ሆድ ነው። ሆድን በምን ይሸፍኑታል? በቋንቋ ይሸፍኑታል። ቋንቋ ማን አለ? ምእመኑ ምንድነው? መጋረጃ ነው ማለት ነው። አየህ ምን ብሏል ጌታ? የወንበዴ ዋሻ፣ የቀማኛ ጋሻ። አየህ ለቀማኛው ጋሻው ማን ነው? ምእመን ነው። ምእመኑ እኮ በቋንቋው ምን ይላል ማለት ነው ይመጣና ኦኬ እሺ ብለህ ስታየው ለቀቅ ስታረገው ምክንያቱም ምእመኑ እንዳልሆነ ትረዳለህ። ለሱ መሽዋሽዋሚያ፣ ለሱ ጥቅም ማስጠበቂያ ሩጫው እንደዛ እንደሆነ። ስለዚህ ክፍለቱም የዛ ነው፣ ሩጫውም በጠቅላላ እንደዛ ነው፣ መወጋገዙ እንደዛ ነው። ስለዚህ አየህ ጅራፉ ያስፈልጋል ማለት ነው። ጅራፉን የሚገምደው ማን ነው? የሚገርፈውስ ማን ነው? እሱ እንግዲህ ራሱን የቻለ አንድ ጥያቄ ነው። መልሱም ደግሞ ሌላ መልክ ሊኖረው ይችላል። ዞሮ ዞሮ ግን ያለንበት ነባራዊ ሁኔታ የዛን ዘመን ምኩራብ የሚመስል አይነት ነው፣ በብዙ መልኩ ሲታይ ማለት ነው። ሃይማኖታዊ መልክ፣ የእምነት መልክ አላቸው አይደለም የሚለው ቅዱስ ጳውሎስ። ክብሩን ግን ኃይሉን ግን ምን ብለዋል? ክደዋል። አይሁድም እኮ እንደዛ ናቸው። የሕግ መጻሕፍትን ይዘዋል፣ እሱ ነው የሚያነቡት። የነቢያቱን ይዘዋል፣ እሱ ነው ገልጦ የሚያነቡት። ግን የነቢያትን መነሳት፣ ለነቢያት መነሳት ምክንያት የሆነውን ጌታ አልተቀበሉትም። ምን ትርጉም አለው? የሕግ ባለቤት ራሱ ሕግ የሆነውን ጌታ አልተቀበሉትም። ምን ትርጉም አለው? ሽፋን ነው። ለራሳቸው ስልጣን ማስጠበቂያ ሩጫቸው እነሱ እንደዛ ነበረ። ለራሳቸው ስልጣን ማስጠበቂያ፣ ለክብራቸው በጣም ግብዞች ነበሩ። በሕግ ሽፋን ጫና ማህበረሰቡ ላይ የፈጠሩበት፣ በሕግ ሽፋን ሕግን ያጣቅሳሉ። ሕግን ግን ለራሳቸው ፍትወት ማስፈጸሚያ ይጠቀሙት የነበረው አሁንም የምናየው ነገር ከዚህ የራቀ አይደለም። ምናልባት ባልከፋ ከዛ ምንም ጥርጥር የለውም። ቤተክርስቲያን መነገጃ ሆናለች። አዲስ አበባ ውስጥ እኮ ትደነቃለህ እኮ። አጥቢያዎች ሁለት ህንፃ ቤተክርስቲያን ይሰሩልሃል፣ ግቢ ውስጥ ማለት ነው። ሚስጥሩን እንትን ስትል ህንፃ መስራት የሆነ የሚገኝበት ነገር አለ። አያ ቅዱስ ዮሐንስ አፈወርቅ ህንፃው ላይ አይደለ? ህንፃው ህንፃ እግዚአብሔር ህንፃ ስላሴ እኮ የሰው ልጅ እየወደቀ እኮ ነው። ስንት ህንፃ ነው የሚሰራው ቤተክርስቲያን? አደገኛ ፍትጊያ ነው ያለው። አንድ አጥቢያ ውስጥ፣ አንድ ግቢ ውስጥ ሁለት ህንፃ ቤተክርስቲያን ለመስራት ማለት ነው። ብዙ ቦታዎች ታገኛለህ አዲስ አበባ ውስጥ ስትሄድ ማለት ነው። ከዛ ደግሞ የነበረውን ደግሞ ንዶ እዛው ላይ ደግሞ ሌላ ለመስራት ያለው ሩጫ አጠይቀኝ፣ ሱቅ ለመገንባት ያለው ሩጫ አጠይቀኝ። የንግድ ቀጠና ሆናለች፣ መርካቶ ሆናለች ቤተክርስቲያን። ከዛ ደግሞ ገባ ስትል ደግሞ ለአገልጋይ ለአስተዳዳሪ ለምናምን ተብሎ በመጠነ ጃኩዚ ምናምን ደግሞ ይመጣልሃል። እነከሌ አጥቢያዎች ደግሞ መጥቀስ እንችላለን። አዎ ጃኩዚ ያለባቸው ምናምን የሚባሉ ስንት አይነት መራኮት ያለባቸው እና ማን ነው የሚያስተዳድራት ቤተክርስቲያኑን? ጥያቄ ይሆንብሃል። ከዛ
ما أنه راسه مؤمنه إيه بيتك شيئاً بالبيتنوا بيتك شيئاً بالبيتنوا بيتك شيئاً كوسي بال مؤمنه عن جوار اللين راسه بالسبو مالهنا ما أنه راسه مؤمنه آه مؤمنه تكور كمال مالتنوا كهونة أستاذ متن ألفون دايهيد بغرياتهم أرثوذكساوي ما أنه سرطوه هار لما هون يتقلتنا بطار لما باندبلكو ستاسبو ها جرافو አለ አረለ جرافو يوردبن نو جرباچن يتلاطه نو كن يچال نو نو مسلني يتغرف نو ماو جرافو يچال نو نو اندليله ማለት ነው አንዳንዴ ያለህበትን ሁኔታ አደጋውን ራስን ታለማመድና ከሌለ ማለት ነው ልክ እስር ቤት ውስጥ ቶርች እየተደረጉ እንዳሉ ሰዎች ማለት ነው ሄዶ ሄዶ የሆነ ደረጃ ላይ ከደረሱ በኋላ ራሳቸው ምን ያድርጉታል እንትኑን ምንድነው ያንን ጫና ይለማመዱታል ከዛ በኋላ ምንም አይሰማቸው ማለት ነው እንደዛ አይነት ሁኔታ ተፈጥሮብናል መሰለኝ እንጂ ባንድ በኩል ስታስበው ግራፉ አለ ግራፉ ያስፈልገናል ግራፉ ያስፈልገናል ደምም እንዳነሳሁት አጠቃላይ የያንዳንዱ ምእመን ደግሞ አስተሳሰብ መንፈሳዊ ቁመናው ሲፈተሽ በጣም ብዙ ጉድለቶች አሉብን ብዙ ጉድለቶች ራሳችን ማንነታችንን ራሱ ሸጠናል እኮ ለውጠናል በፍትወታት እኮ ያተሞልተናል ውስጣችንን የምንነግድበት የምናስተላልፍበት የምንጠቀምበት አካላችንን ከተልኮ ውጪ ነው ምንድነው ባልታዘዝንበት ስፍራ ነው ምን ውለው የቅዱስ ዳዊት ምን ይላል እግዚአብሔር እረኛዬ ነው በለመለመ መስክ ያሰማራኛል በረፍቱ ሐምዘ እንዲመራኛል አይደል መስኩም ተተነዋል ረፍቱ ሐውንም ተተነዋል እኮኛ አይ እረኝነትም አያስፈልገንም ብለናል አንድ በኩል ምሪቱ በራሳችን ነው ስለዚህ የሌላ አካል የሌላ አስተሳሰብ የሌላ አይነት ግብር መጫወቻው ነው ማለት ነው።